የሞተውን ላልመልስ እውነት እውነት ብዬ ምን አጥፍተን ነው ለእኛ ሲሆን ሁሉም ነገር የሚጠመብ ረቂቅ እኔ ላይ እኔ ግን እባክሽ የማያምርብኝን ልመና አታስልም ከዚህ በላል አስቸግር እኔም አንተም ሜሮንም ነፃነታችንን ሳናረጋግጥ ይህንን ፊልም ያላቁ ጠላቶቻችን ከጨለማ ዝናብ ይከፋሉ ውጣ ምን ዕቃ ሰብረሃል እንዴ ለጠየቅኩ ጥያቄ መልስ ሰጠኛለ ሰጠኝም ረዳ ምን ያህል ጊዜ ወስደ? ሰሚኝም እንደ ከማንም ጋር አልደራደር ከማንም ጋር ቀድመ ሰዓት መዝን በንጹህ ልቦና ታዳምጠኛለህ? ህብረት ትሪቲሽን ስጨርሽ እናወራለን። መስፍንን አጠገብ አድርገ ጉያ ስር ሸሽገ ግን አይደለም። አሌክሶ አሌክሶ እኛ መጉዳት ከፈለገች እስከ ዛሬ ድረስ ነፃነቴ ስል መክፈል የሚፈልገው ዋጋ አለ። አይደለም እሱ እኔ ራሴ ማየት አልፈልግም። እንደለመዳችሁት ሚዲያ ላይ ተውታላችሁ። ኑ ሂዱ መባል አልሰለቸህም? ስታይ እረኛውን መስላለሁ።